የለበስኩት ቀሚስ አሁንም አለ። እሱ ቀሚስ እንደ ቅርስ አድርጌ እንደው ማስቀመጥ ባስፈልግ። ደግሞ ቆንጆ ሆነሽ መጣሽ። እና ብቻሽን ነሽ የተነሳሽን አትልኪልኝም አለኝ። ከሳውዲ ከአሜሪካ ነው ከሻሸመኔ ነው የረዱኛሉ። ማን ይሸጠው ማን ያዘጋው? ቤትም ተከራየውኝ። በፊት አልጋዬንም ሽጬ ነበረ። እንድትሰሪ ያደረጉች ሰዎች? አሁን አብሬያቸው እየሰራሁኝ ነው ከጎናቸው። ምን ስ የተለየ ነገር ገጠመሽ? ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንግዲህ እንደተለመደው ከአዲስ እንግዳ ጋር አይደለም ዛሬም የመጣሁት። ባለፈው ፕሮግራሜ ላይ ሜላትን አቅርቤላችሁ ነበር ለምስጋና መታ። ዛሬ ደግሞ እንደዚሁ ደግሞ ሌላ ማመስገን አለብኝ ያለች እንግዳ አለች። አዲስ አይደለችም። ቀደም ሲል ከጎንደር እንግዲህ ተሰዳ መታ፣ በብዙ ችግር መታ፣ ኢንጂነሪንግ ትምህርቷን አቋርጣ አዲስ አበባ መታ፣ የፍቅር ህይወት ጀምራ ባል አግብታ፣ ከዛ ደግሞ ሁለት ከወለደች በኋላ ደግሞ ወደ እንግዲህ ከመውለዷ ቢታል አረብ ሀገር ለመሄድ የነበረው ቤዛዊት ደሳለኝ ልጄ መጥቻለሁ። ቤዛዊት ደሳለኝ ምስጋና ማቅረብ ፈልጋለሁ። ብዙ ነገር ተለውጧል። ለተመልካቾቼ ማቅረብ የምፈልገው ሀሳብ አለኝ ብላለች። ያው ልጇን እያጠባች መጣለች። ደግሞ ቆንጆ ሆነች መጣሽ። እግዚአብሔር ይመስገን። ያው እንግዲህ ደጋግ ሰዎች አሉ እና እነሱ ከጎኔ ስለሆኑ በጣም ነው የማመሰግነው። ገኒ እንዴት ነበረ? ቪዲዮ ከተለቀቀ በኋላ ስ የገጠሙሽ ነገሮች አጫዎች? ቪዲዮ ከተለቀቀ በኋላ ገኒ ብዙ ነገር ተቀይሯል። ማለት በፊት ያላየሁት ነገር ግን አሁን አይቻለሁ። እውነት መናገር ማለት ነው በፊት አሁን ቤት ውስጥ ምንም ባልነበረበት ጊዜ ነው እንጀራ እንኳን ገዝቼ ቀርቶ ደረቅ ዳቦ እንኳን መግዛት አልችልም። ግን አሁን በእነሱ እኔ ሊበረዱኝ በሀገር ውስጥም ከውጭ ሀገርም ያሉ ሰዎች ረድተውኛል። እውነት ለመናገር እና እነሱ በረዱኝ ነገርም ዛሬ ልጆቼን አብቼ ማሳደር ችያለሁ። እኔም ትንሽ ደግሞ መነገጃ ግንጭ ራሱ መንቀሳቀስ ችያለሁ። እንገኝ እውነት አሁን ላይ ምንም ቢሆን እየተሯሯጥክኝ እንሰራለሁ። ቤተክርስቲያን ላይ ለምሳሌ አሁን በዓላት በሆነበት ቀን ጧፍ እጣን ምናምን እያወጣሁ እነሱ ነገሮችን እሰራለሁ። እንድሰራ ያደረጉኝ ሰዎች እንደዚህም ደግሞ እንድሰራ ያደረጉኝ ሰዎች ደግሞ ማለት ከዚህ ሀገርም በውጭም የሆኑ ሰዎች ናቸው የረዱኝ። አይዞሽ አለንሽ ብለው የረዱኝ ሰዎች ናቸው። ምን ስ የተለየ ነገር ገጠመሽ? ምን አይነት የተለዩ ሰዎች ያናገሩሽ ከፕሮግራሙ በኋላ? የተለየ ነገር ያጋጠመኝ ማለት አይዞሽ በርቺ ይሉኛል፣ ከጎንሽ ነን እንደውልልሻለን ሁሉ ብለውኛል። እና እነዚህ ሰዎች ደግሞ በጣም ማመስገን እፈልጋለሁ ገኒ፣ ከልቤ ማለት ነው። ለጋብቻ የሚጠይቁሽ አይነት ሰዎች አሉ። እውነት ነው የምልሽ፣ የፍቅር ጥያቄ ራሱ ያቀረበልኝ ሰው አለው እና ፎቶ ሁሉ ላኪልኝ ብሎ ነበረ የኔን ማለት ነው። እና ከልጆቼ ጋር ሁኜ የተነሳሁት ፎቶ ልኪልታለሁ የኔን ማለት ነው። አየው እና ብቻሽን ነሽ የተነሳሽን አትልኪልኝም ያለኝ። እውነት ነው የምልሽ ብቻዬን የተነሳሁት እኔ የለኝም ማለት ሁልጊዜም ከልጆቼ ጎን ልፈልግም ሁልጊዜም ልጆቼ ጎን ነው። ስልክ ቁጥር አልነበረሽም ያኔ ፕሮግራም ስንለቅ ራሱ የሰው ስልክ ነበረ የተሰጠው የነበረው። እኔ ራሱ እንደውም ወይ አገኘኋት ይሆን ሁሉ ብዬ ፈርቼ ነበር። አዎ የእሷ ስልክ ነበር ተሰጠ። እሷም እግዚአብሔር ስጣት በደወሉበት ሰዓት እንደኔ ሆና እያናገረቻቸው እና የደወሉላቸውን ሰዎች የተቀበለች መልእክት ምናምን ትነግራኝ ነበረ እና እሷ ራሱ ተባብራኛለች በዚህ በዚህ አከራይ ነበረች እና እሷን ማመስገን እፈልጋለሁ በዚህ አጋጣሚ አድርሻት አከራይ አመሰግናለሁ እያለች ነው። እና ደግሞ ገኒ እንደዛም ሆኖ ደግሞ ከዛ በኋላ የራሴ ስልክ አሁን ይዣለሁ ቋሚ ስልክ። እውነት ያስ ስልክ ገዛሽ? የራሴ ስልክ ገዝቻለሁ እና አሁን ራሱ ቋሚ የምገኝበት ስልክ አሁን ላይ የራሴ ስልክ ነው ያለኝ እና ብዙ ነገሬ ደግሞ ተቀይሯል። እውነት ነው የምልሽ ገኒ፣ ከጎዳና ወጣሽ? ከጎዳና ወጥቻውን ቤት ተከራይቼ የራሴ ቤት ላይ ነው የምኖረው። እውነት ይህ ሁሉ ነገር የሆነልኝ ደግሞ በተባበሩ ሰዎች ላይ ነው እና እነሱን ደግሞ በጣም አመሰግናለሁ ከልብ ከሳውዲ ከአሜሪካንም ከሻሸመኔም ይረዱኛሉ። እውነት ገኒ ማለት ሰው በጣም አመሰግናለሁ። እኔ ለማመስገን እንግዲህ ቃላት ያጥረኛል። እግዚአብሔር ይመስገን። አካውንትሽ እምቢ ብሎ ነበር መጀመሪያ ላይ? አዎ አካውንቴ
እንዲህ ብሎ ነበረ ስልክ ሞባይል ባንኪንግ በፊት ተጠቀም ነበርና እና ስልኬን ሲሸጠው ሲም ካርዱንም ሲያዘጋ እንትና አለ ማን ይሸጠው ማን ያዘጋው ስልኬን ይሸጥኩት ራሴ ነበርኩኝ በፊት ሲሙ የማን ነበር ሲሙን ያወጣልኝ ሲም ካርዱን ይልጆች አባት ነው አባት ከኔ ጋር ሲለያይ ሲም ካርዱን አዘጋው አሁን ላይ ሌላ ሲም ካርዱን ያስኩታል አሁን ስልክ ገዝተሻል አሁን ስልክ ገዝቻለሁ ሲም ካርዱን በራሴ ስም አውጥቻለሁ በቃ ኦኬ በፊቱን ባለቤትሽ አዘግቶታል አዎ የባለቤቱ እሱ ነበረ ያወጣልኝ አሁን እሱ አዘግቶታል እና አካውንቴም ደግሞ አክቲቭ ያልሆነበት ምክንያት ሞባይል ባንኪንግ በስ ስለነበረ የምጠቀመው እሱ ሳቋረጥ አክቲቭ አልሆነም እና ከተጠቀምኩበትም ቆየ አካውንቴ ላይ ኦኬ አንተ ባንጋጣሚ ደውላችሁ እንት ነበር የነገረኝ አዎ ደውለና አክቲቭ አድርጊ ብለን ደውለና ነበር አዎ እናንተ ነበራችሁና አክቲቭ አድርጊ ምናምን ብላሽ ላከራይ ስትነግረኝ እሷ ደግሞ ለሌላ ሰው ደውላ ነገረችና ለጎረቤት እሱ መጥቶ ሲነግረኝ ወዲያውኑ ሂጄጣ ሲሄድ እኛ ጋር ኮሜንት ያደርግ ነበር አክቲቭ አይደለም አካውንቱ የሚል ነገር በጣም ሰዎች ሲያደርጉ ያው መቼ መሄድ እንዳያመጥ ፈንዶኛም ቴክስት ማነው መልእክት ያስተላልፍ ነው አመሰግናለሁ በጣም ምን ምን አሟላሽ ቤትሽ እስቲ ቤት ተከራየሽ አዎ ቤትም ተከራየሁኝ በፊት አልጋዬንም ሽጬ ነበረ ብፌንም ሽጬ ነበር አሁን ግን እግዚአብሔር ይመስገን መልሰው ገዝተውልኛል ገዙልሽ መልሰው ሁሉ ነው እውነት በጣም አመሰግናለሁ ሙልት ብሏል ቤትሽ አዎ ገኒ እውነት አልጋዬን ገዛሁት ብፌን ገዝቻለሁ እንዴ እግዚአብሔር ይመስገን በጣም ትልቅ ነገር ነው በጣም ትልቅ ነገር ነው ገኒ ምን እየሰራሽ ነው አሁን አሁን እየሰራሁ ያለሁት በቃ ቤቴክስታይል ላይ ያጠኑ ጧፎች እና በቃ አለ የተባለ ነገር ሰራለሁ ገኒ በለም ይሸጥሽ ነው ምን ነው ምን ነገር ቢሆን አው ምክንያቱም ልጆቼ እንዳይባብብኝ ስል መነሻ ገንዘብ መጀመሪያም በጣም እየተቸገርኩት ይሄን ነበር አሁንም ባገኘሁት ነገር እየተቀሳቀስኩኝ ነው እየሰራሽ ነው በደንብ አው እየተባለ ማለት እየተባለ ነው ጣቶ ጣላይ ማታንም የሚገባው በቃ እንደዚህ ነው ማለት በቃ በርቺ ጎበዝ ምናምን ላይ ምን ስል ቁጥርሽ አዲስ ቁጥርሽ እስቲ ንገሪ አዲስ ስል ቁጥር 0946743450 0946743450 እዚህ ላይ ደውላችሁ እንግዲህ በርቺ ጎበዝ ጥሩ ነው እየሄድሽ ያለሽው አይዞሽ እንድትሏት ነው የምለው ምናልባት ከዚህ ጋር በተያያዘ መግለጽ የምትፈልጊው ነገር ካለ በደንብ አውሪኝ በደንብ መግለጽ የምፈልገው ነገር ግን ቢኖር ማለት ሰው እናንተ ተቸገረን ብሎ ደግሞ ሙድም ይዙ ሰዎችም አሉ ለነሱ ደግሞ ማለት ለሰው ጥሩ አስተሳሰብና ጥሩ አመለካከት እንዲኖራቸው ማለት ማለት በዚህ አጋጣሚ ቢያቁጥሩ ነው ማለት ነው ምክንያቱም ሰው እስከ ተቸገረ ድረስ ያን እንት ለመናገር በጣም ነው የሚያሳፍረው በጣም ነው የሚያሳዝነው ደውለው ባንቺ ላይ ሙድ ይዛሉ በዛን ሰዓት አንቺ በጣም ትልቅ ነገር ነው የሚስማሽ እኔ በጊዜው በሰዓት በጣም ተሰምቶኝ ነበር ያ ነገር ሲፈጠር በመጀመሪያ ቀን ሰው ቴክስት ማላረገልኝም ማለት ምንም ይገባልኝ ገንዘብ አልነበረም ማሳቱና ምንድነው ምን አስበው ነው በቃ እኔ ስለተቸገርኩኝ ነው ዝቆታ ላይ ያወጣሁት ማለት ነው በጣም አዘንኩኝና ከዛ የመጀመሪያ ቀን የደወለችልኝ ከአሜሪካን ምስራቅ ትባላለች እሷንም በጣም አመስገን ፈልጋለሁ ምስራቅ እንግዲህ ካየችኝ በጣም አመሰግናታለሁ ከሳውዲ አረቢያ በስደት ላይ በበረሃ ተሻግሬ ነው ምናምን ነገር ብላኝ ከሳውዲ የረዳችኝም የመከረችኝም አለች እሷንም በጣም አመሰግናለሁ ትግስት ትባላለች ከሻሸመኔም እንዲህ ይረዳኝ ሰው ያለ እሱን በጣም አመስግን ፈልጋለሁ ከልቤ ማለት ነው ጋር እና አሁንም ከአሜሪካ የረዳችኝ ሴት ያለች አራት ሰዎች ናቸው እነሱም በጣም አመስግን ፈልጋለሁ ጋር ማለት ሰው ስለበዛ አይደለም እነሱ አራት ቢሆንም ግን ማለት በቀላሉ እኔን እረድተውኛል እውነት ለመናገር ጋር ማለት ያላየሁትን ነገር አሳይተውኛል መጀመሪያ ያጣሁት ነገር ነው መልስ ያገኘውት ይሄ ለኔ ቀላል ነገር አይደለም ትልቅ ነገር ነው ማለት ሰው በሰዓቱ ያለ ሰው ሊያቀው ይችላል እኔ በጣም ማለት ኒንጃ ገን ከምንም በላይ በጣም አመሰግናቸዋለሁ እንደም ደግሞ አንቺ ይሄን ነገር የሆነ ደግሞ ገን ባንቺ ስለሆነ አንቺ ደግሞ በጣም ከልብ ያመሰግናለሁ እግዚአብሔር ያደረገው በጣም ደስ ይላል አንቺ ነሽ ለዚህ ሁሉ መንስኤም ሁሉም ምክንያት ባንቺ ላይ ነው የሆነው ገኒ ማለት አንቺ ደግሞ እግዚአብሔር ይባርክሽ እግዚአብሔር አሜን እግዚአብሔር ሁሉም ያደረገውን ያደረገው እኔ ማመሰግነው ገኒ እና በቃ አመሰግናለሁ ኢትዮጵያውያንስ በሙሉ ያው ቃላት አጥኛለሁ ለማመስገን እውነት ለመናገር ግን አመሰግናለሁ በጣም ቤተሰቦችሽ ሳልደውሉም አልፈለጉሽም ያዩት ሰዎች ቤተሰቦች ጋር አሁን እየተደዋወልኩ አይደለም በቃ አትገናኙም አንገናኝም ጭራሽ ማንም ጋር የተገናኘን አይደለም ኦኬ ትምህርትሽ ትምህርት ቢቀጥል ደስ ላይ ነበር ማለት ግን እንዴት ይቀጥላል ማለት ካቆንኩበት መቀጠል ይችላልው አንድ አመት ነው የሚቀረኝ ለመጨረስ ኢንጂነሪንግ ሁሉ አንድ አመት ነው የሚቀረኝ ግን እሱን ጨርስ ደስ ላይ ነበር ግን የመጨረስ አቅሙ ያው ክፍያውም ከበድ ይላል በዛ ላይ ደግሞ ልጆችም አሉ ይሄ ነገር ግን ቢኖረው ኑሮ ብጨርሰው አንድ አመት እንደምንም ብዬ በርቀትም ቢሆን ገብቼ ብጨርሰው በጣም ደስተኛ ነበርኩኝ ግን
ገኒ ለመጨረስ ደግሞ ያው አይመችም። ልጆችም አሉ፣ በዛ ላይ ክፍያም ይከብዳል። ያው እኔ ሩጥ አዳሪ ነኝ፣ ከጎን የሚረዳኝም ሰው የለም በአሁኑ ሰዓት እና ይሄ እግዚአብሔር የፈቀደ ቀን ደግሞ ጨርሰዋለሁ። ይለኝ ያልቃል። እውነት ነው። አሁን ቆንጆ ነሽ መጣሽ። አዎ ለብሰሽ መጣሽ፣ ጨርሰሽ ተሰርቶ መጣሽ። አዎ ግን እና ጥሩ ነው። ወደፊት ህልምሽ ምንድን ነው? ምን መሆን ነው የምትፈልጊው? ምን ላይ መድረስ ነው የምትፈልጊው? ለወደፊት ህልሜ ቢሆን ኑሮ ቢሳካ ኑሮ ከልጅነት የሚማልመው ነገር ቢኖር አሁን የምማርበት የነበረ ዲፓርትመንት ነበረ፣ ኢንጂነሪንግ። እሱ በጣም ነው የምወደው ማለት ከምንም በላይ ወደዋለሁ ኢንጂነሪንግ። መጀመሪያም ስመርጠው በጣም ወድጀው ነበር የመረጥኩት፣ ግን እግዚአብሔር እንግዲህ ጨረስኩትም ተቋርጧል እና ለወደፊትም ደግሞ በዚህ ዲፓርትመንት ላይ ጨርሼ በኢንጂነሪንግ ተመርቄ በዚህ ሙያ ላይ ብሰራ ደስ ይለኝ ነበረ። ግን እስኪ ከሱ ፈነሰ ደግሞ እግዚአብሔር ከፈቀደ ደግሞ ጠጭ ጠጭ ጠማሽ። በመጨረሻ የምትይው ነገር አለሽ? ምናልባት የምታስተላልፊው መልዕክት ካለሽ ፕሮግራማችን ለመጨረስ እና በመጨረሻ ላይ ደግሞ ማስተላለፍ የምፈልገው ነገር በቃ አመሰግናለሁ፣ ሙሉ ኢትዮጵያውያን በሙሉ በጣም የተባበራችን ኢትዮጵያውያን በሙሉ በጣም የማመሰግነው ገኒ፣ አንቺንም እንዲሁ በጣም አመስገን እፈልጋለሁ። እንግዲህ እግዚአብሔር ይስጣችሁ። አከራይንም በዚህ አጋጣሚ አመስገን እፈልጋለሁ። እሷ ራሱ በብዙ ነገር ተባብራኛለች። እሷ ከጎኔ ልጆቼን በተራቡበት ሰዓት፣ በተጠሙበት ሰዓት፣ መጀመሪያ ጊዜ ከዚህ በፊት ራሱ ተባብራኛለች። እውነት ጎዳና ላይ ከወጣሁበት ሰዓት ጀምሮ በጣም ረድታኛለች። እውነት ነው የምነግርሽ ገኒ፣ ማለት በቃ ስልክም እንዳገኝ ያደረገችኝ አንቺም ስልክ እሷ ነች። በቃ በብዙ መንገድም ስለተባበረችኝ እሷን አመሰግናታለሁ ገኒ። አሁን ጎዳና ላይ ያሉ ሰዎች ስታያቸው ምን ይሰማሽ? በቃ ያሳለፍኩት ታሪክ ይመጣብኛል። ምክንያቱም ያሳለፍኩት ህይወት በቃ እኔም እንደነሱ ስለነበርኩኝ እነሱም ሰዎች ደግሞ ያው እግዚአብሔር ብሎ እንደኔ ቢረዳቸው ደስ ይለኝ ነበር ገኒ። ምክንያቱም በጣም ይሰማል። ልጆች ይዛው እንደዚህ ተጉሳቁለው ምናምን ብዙ እናቶች ይቀመጣሉ። በጣም ይሰማኛል። ያን ህይወት ደግሞ እኔ ማልፍ ያለው በመንገዱ ምክንያቱም እኔ ገኒ ነግሬሻለሁ ከዚህ በፊትም እንደዚህ ሂጄ ቁጭ ስል የለበስኩት ቀሚስ አሁንም አለ። እሱ ቀሚስ እንደ ቅርስ አድርጌ እንዲያው ማስቀመጥ ራሱ እፈልጋለሁ ለታሪክ ነገ ተለውጦ ታሪክ እስኪ አንድ ቀን ካወራሁት በሚል ማለት ነው ገኒ። እና ያ ቀሚሴ ለብሼ በሰዓቱ ፒሪድ ላይ ነበርኩ እና ሂጄ ምንም የሚቀይረው ነገር አልነበረም። አጠገባቸው እነዚህ ልጆች እንግዲህ በሰዓቱ ምን አይነት ከረ እንደነበራቸው እኔ ነው የማውቀው። ይችኛውም ገና አራስ ቤት ነበረች፣ ሶስት ወር ነበረ ያኔ እና ሂጅ አጠገባቸው ላይ ራሱ ቁጭ ስል እንዴ ምን ትመስላለች ሂጅ ተነሽ ሁሉ እያለኝ እንደ ቆሻሻ ሁሉ እያየኝ ነበረ። ግን አሁን ደግሞ የሚገርምሽ ነገር በዛ ሰፈር እየሰራሁ ሲሆን ደንግጦ የጠየቀኝ ሰው አለ። እውነትሽ ነው? እግዚአብሔርን እንደ አንቺ ነሽ እንደ የባለፈው እዚህ ጋር ቁጭ ብለሽ አባርነሽ ምናምን ሁሉ ነገር ብሎኛል። ግን በሰዓቱ እንደዛ ያደረገውና አሁን ላይ እንትን ያለው ነገር ጸጽቶታል። ምንም ችግር የለውም። ሰው ተጸጽተው እንግዲህ ቅርታ ማለት ቀላል ነገር አይደለም። እንዲሁም አሁን አብሬያቸው እየሰራሁኝ ነው ከጎናቸው እነሱ እያንቋሸሽኝ ሰዎች ከእነሱ ጋር አጠገባቸው ነው ቁጭ ብዬ የምሰራው። 6 ኪሎ እዚህ ማርቆስ ቤተክርስቲያን ጋር እሱ ጋር ጧፍ ይዛለሁ፣ ጣኖች እንዲሁም ነገር ይዛለሁ። በዓላት በሚሆንበት ሰዓት ቤተክርስቲያን አቅራቢያ ያለ ሰዓት እየዞርኩ ይሰራለሁ፣ ጧፍ ምናምን እያወጣሁ እሰራለሁ። እሱ በዓላት በሌለ ሰዓት ደግሞ መርካቶ ለውዝ ምናምን አወጣለሁ። ያው ለልጆቼ ለዕለት ይሆነኛል። ያው እንግዲህ ህይወቴን ባይቀይርም ለዕለት መነሻ ካገኘሁ ራሱ ትልቅ ነገር ነው። ይህን የሚያደረጉልኝ እንግዲህ ኢትዮጵያውያኖች ናቸው። አመሰግናለሁ። አንቺንም በጣም አመሰግናለሁ። እንኳን ተሳካለሽ፣ እንኳን ሆነልሽ፣ እንኳን እዚህ ደረጃ ደረሰሽ፣ ለምስጋና በቃሽ። በጣም ነው እኔም ስለሆን ስለተሳካልሽ በጣም ደስ ያለኝ። ቤዛዊት ተመልካቾቻችን የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበር የምንገኘው። እንግዲህ የልቤ ነው የተሰኘው ፕሮግራማችን ነው። ዛሬም ቤዛዊት ደሳለኝ ለምስጋና መጥታለች ለሁለተኛ ጊዜ። ሌሎችም በሚቀጥለው እንደዚህ ምስጋና ይዤላችሁ እመጣለሁ። ሌሎችም ባለታሪኮችም ዘንድ እመጣለን። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ 0905 8382 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የአምስት ደቂቃ የወት ታሪካችሁን በድምጽ ቀርጻችሁ ላኩልን፣ እናያለን፣ እንገመግማለን፣ እንደውልላችኋለን ማለት ነው። ለዛሬ ፕሮግራማችን ይህን ይመስል ነበር። እንደዚህ አሳምሮ እናንተ ጋር ላመጣኝ ቶፋ ሽፎን እጅግ ምስጋና ማቅረብ ፈልጋለሁ። ቶፋ ሽፎን ማግኘት ከፈለጋችሁ መርካቶ አዲሱ ሚሊተሪ ተራ ይገኛል። ደውሉለት፣ በዚህ ስልክ ቁጥር አግኙት። በጅምላም ሆነ በተናጠል የምትፈልጉትን ሽፎን ታገኛላችሁ። እንዲሁም ደግሞ ቢውልት ኢን ኢትዮጵያ የተሰኘ አዲስ ዩቲዩብ ቻናል ተከፍቷል። ይሄ ዩቲዩብ ቻናል በጣም በሚገርም ሁኔታ በኮንስትራክሽንና በዲዛይን ላይ ነው የሚሰሩት። በዚህ ጉዳይ ላይ በጣም ፍላጎት አለን የምትሉ ሰዎች ካላችሁ አገኟቸው። ታች ዲስክሪፕሽንና ኮሜንት ላይ አስቀምጬላችኋለሁ ሊንኩን ነክታችሁ ሄዳችሁ ሰብስክራይብ አድርጉት፣ ቤተሰብ ሁኑ። እዛም ያሉትን መረጃዎች በደንብ ታገኛላችሁ ማለት ነው። የዛሬ ፕሮግራም ይሄን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ ለዛሬ ጨርሻለሁ። ሰላም ለእናንተ ይሁን።
ፍቅር ወይ ፍቅር ፍቅር አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመግቢት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር ፍቅር ተወደደ ፍቅር ተወደደ ናወጣም ሊሆን የኔ አይነቱ እንደሃ የኔ አይነቱ እንደሃ። አዎ፣ እኔ የምመረው የፍቅር ህይወት ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር መጥቼ ነበር ቤትሽን አለሁን ብለሽ ለሽን። በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን ቻሌንጅ አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን። ፍቅር ይታለሽ